ስደት ባንድ ሻንጣ ይዞ ለአንዳንዱ ውብ ጸጋ የብርሃን ዳና ከጨለማው መስመር የመውጣት ጎዳና ለአንዱ ግሩም ሐሴት የተስፋ ደመና ለአንዱ ከባድ ሕጸጽ ሁሉም ነገር መና ከሀገር ወጥቶ ሰው ሀገር ልመና ስደት የሕይወትን ትግል ወደ ላይ መቃተት ወጣን ባሉ ቁጥር ቁልቁል መንሸራተት የኑሮን ስንክሳር የመመልከት ክስተት በብዙ ጉዳይ ውስጥ ጦር የማወጅ ክተት ስደት አትርፎ መመለስ ሐዘንና ንዴት ታማኝ ማንነትን መለወጥ በክህደት ለብዙዎቻችን እንደዚህ ነው ስደት። ይገርማል። ስደት ስላልወጣህ ልብህ ስላልሞተ ምንም ቃል ብሰድር አይመስልህም ላንተ። ስደት ግን ራስን ማሸነፍ ማጣትን ማድረግ ድል ዳዲ የሚል ኑሮን በግሬ ማስኬድ ገድል ለሰዎች በመኖር ሰው የመሆን እድል ስደት። እኔ የምልህ ጠይቃት ያችን ልጅ በመቼ እንደመጣች እድሜዋን ተስፋዋን ህልሟን ሙሉ እንዳጣች ስደት እንዴት ነበር በልና ጠይቃት። ብዙ ትልሃለች ቃላትም አይበቃት። ስደት እንደዚህ አንተ ግን ይታየናል እንጂ አይያዝ እንደጉም። ስደተኛው ሁሉ ሥራ ባይዘነጉም ለምን እንደው እንጃ ለውጥን አይፈልጉም ትለናለህ አይደል? እንዲህ ከመሰለ ተወን አታልጎምጉም። አታውቀውም አንተ የስደትን ትርጉም። ተው አታልጎምጉም። ለለውጥ ነበረ ከአገር የወጣ ነው፣ ግን ቤተሰብ ብለን ሁሉንም አጣ ነው። የእኛን ተስፋ ትተን ለሌሎቹ ኖር ነው። አየህ ስደት ማለት ክር ሆኖ መንደድ፣ ሻማ ሆኖ መቅለጥ፣ ትንሽ ሆኖ መጓዝ፣ ምርኩዝ ይዞ ማምለጥ፣ አፈርትቶ መጥቶ የሰው ድንጋይ መፍለጥ። ስደት እንደዚህ ነው። ገባ? የኔ የሚሏትን ውብ ጀንበር ፍለጋ በላብ በደም በዕድሜ የሚከፈል ዋጋ ያውም እየገቡ ከስንቶች መንጋጋ ስደትን መጋፈጥ አለው ብዙ አደጋ። ስደት ያው ስደት ነው ቆላ ቢሆን ደጋ። ለማንኛውም ግን የት ሄደ ቢሏችሁ ተራምዷል በሏቸው ወደ ረጅም ጉዞ በብዙ ትዝታ ውስጡ እየተናጠ አዝኖና ተክዞ ህልም ኃላፊነት ናፍቆትና ተስፋን ባንድ ሻንጣ ይዞ ተራምዷል በሏቸው።